بس ما أعرف وونت ومن فسكتوش أهابو أمناك أمين مكابا مكايلما مكافر كل كلو وقت كتين ني أمنا أمين أنا كمي ستوها يمي تبتا لزلالم أيتما يتكبرو أبراتاتشين قوموس أبا كنفر كايل يزي يتالا قرابر أسنا داري أين تكزاقر أباتوشي كائنات ونموشي جاكونات أباتوش እናቶች ወጣቶች ህፃናት ሁላችሁ እንደምን አደራችሁ አይሰማም እንደምን ቆያችሁ እንደምንስ መጣችሁ እግዚአብሔር አምላካችን በመረቱ በቸርነቱ በካህንነቱ በመግቦቱ ለዚህች ቀን ለዚህች ሰዓት ለዚህች ዕለት ያደረሰን ቅዱሳን የአባቶቻችን አምላክ ስሙ ካጽናፋለም እስካጽናፋለም የተመሰገነና ከፍ ከፍ ያለ ይሁንልን። እስቲ አመስግኑ አመስግኑ። እስቲ እንኳን ለእናታችን ለቅድስት ድንግል ማርያም ወራዊ የመታሰቢያ በዓሏ በሰላም አደረሳችሁ አደረሰን። አስራ ድንግል ማርያም ወይላችሁ እግዚአብሔር አመስግኑ። እንግዲህ ወለታሽንም ነገሮቹ በስንት ጸናሉ በሶስት ጸናሉ ሰምሰት ሶስት ምና አከምልታኒ አከምጀርቱ አከምዮ ነገሰን ዮነ ከንጓይ ዋከከኝ ሆንዱ መደበርሴ ከንጃነት ለፈበዲራቲ እዶይ ፓማነሳት ከወለት ሙቀበ ገረኒ ፍል ፍንሳፋተው እሺ እንግዲህ አዲስ አመሰዋቀየን በለተሳ ማን ያስተምረን? ካልተናገራችሁ አቆማለሁ። ማን እናገር? ማን ይርዳን? እግዚአብሔር አምላካችን ያስተምራል። እግዚአብሔር አምላካችን ይመክራል። ሰው አዋቂ ሆነ ይችላል። ሰው ማስተማር አይችልም። ሰው የግሉ የሆነ ጥበብ የለው። እንድንናገር ይፈቅድልን በነገሮች ሁሉ ስለሚረዳ ቅዱስ አምላካችን አባው ሲያስተምራቸው የነበረው ስለዳቸው የነበረው ሁላችንም ያስተምረን። ቅዱስ ኢዮብ እንዲላ እግዚአብሔር በአንድም በሌላም ይናገራል ይላል። በአንድ ብቻ አይደለም በተለያዩ መንገዶች እግዚአብሔር ያስተምራል። በተለያዩ መንገዶች እግዚአብሔር ይመክራል። መካሪ ቢጠፋ እንጂ ሰሚ አስተዋይ ቢጠፋ እንጂ እግዚአብሔር ያላስተማረበት ወቅት ያልተናገረበት ጊዜ የለም። ሁሌ ይናገራል፣ ሁሌ ያስተምራል። እግዚአብሔር አምላካችን በፈቅድና በረዳን ባለችን ሰዓት እሱ በወደደው አጥር አድርገን የምንመለከተው እግዚአብሔር ቃል በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 13 ላለው ኃይለ ቃል ይሆናል። እሱም እንዲላል እኔ ከሚሰጠው ውሃ የሚጠጣ እስከ ዘላለም አይጠማም ይላል። እስቲ ሁላችሁም እንግዲህ ዛሬ ዝናብ ነው እግዚአብሔርም የወደደውን አደረገ ይላል። በስራዎቹ መልካም ያለነ እሱ ያልፈቀደ ነገር የለምና ሁላችሁም እስቲ ከኔ ጋር ትላላችሁ እኔ ከሚሰጠው በሉ። ድምጻችሁ አይሰማ። እኔ ከሚሰጠው ውሃ የሚጠጣ ለዘላለም አይጠማም፣ ለዘላለም አይራብም፣ ለዘላለም አይሞትም። እንግዲህ ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረበት የራሱ የሆነ መነሻ ይኖረዋል። ጀቸከና ሰገሌ ከነሉቢ ከነከንዱበት ጎፍታኬን ኦሪቸኬን ኢየሱስ ክርስቶስ ይላል። ብሻን ከነራ ብሻን ለምረማቲ ፍላዱ ከነራቲ ከንጉ በረበራችን እንድቁ ይላ በረበራችን እንደቦቱ ይላ በቆና በረበራ አርገታ ይላ። የዚህ ትምህርት መሰረታዊ ዓላማ የህይወትን ውሃ እንድንጠጣ እንዳንሞት ለዘላለም እንድንኖር የሚያሳስበን ቃል ካዮን ዱፒ ከና ሰገሌ ከና ብሻን ጅሬኛ ድጎናል ጅሬኛ በረበራ አካርገኑናፍ በረበራን አከጅራኑናፍ ዱፒ ዱፈተሜላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት በአንድ ጊዜ ስካር ወደምትባል በሰማርያ ከተማ ወደምትገኝ አገር መጣ ይላል። ስካር ወደምትባል በሰማርያ ከተማ ውስጥ ወደምትገኝ አከባቢ መጣ ይላል። ታሪኩን ከታች ከመነሻው ማየት ያስፈልጋል። ውሃን ከጥሩ ነገርን ከስሩ እንደምሉ አቦ ብዙ ጊዜ መጽሐፍ ቅዱስ መነሻውን ካላወቅን መረሻውን ማወቅ አንችልም። ዱፒ ሰገሌ ዋቀዮ ዱፒ እሳ ካውንሳ ሴናፍ ገሉምሰሳ ዮቤክ ንመለ ረኪሳ በሰማርያ ከተማ ልዩ ቦታ ስካር ወደምትባል ቦታ መጣ ይላል። እዚህ ቦታ ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተለያዩ መንደሮችን ይመለከታቸው ነበር፣ ይጎበኛቸው ነበር። እሱ ካልጎበኛቸው እሱ ካልረዳቸው እሱ ካልረዳ ነው ሁሉም ነገር ባደረ። የተለያዩ ስፍራ ይር ነበር ሲሄድባቸው የነበሩ ቦታዎች በተለያዩ ችግር ውስጥ የነበሩ ሰዎች ከችግራቸው ይላቀቁ ነበር። የረፍትን ውሃ ያጡ ሰዎች ይህንን የረፍትን ውሃ ያገኙ ከችግራቸው ከድካማቸው ይፈቱ ነበር። በዚህ ሰዓትም በዚህ ወደ ሰማርያም በሚመጣበት ሰዓት ላይ አንድ ሴት ነበረች ይላል። ማን ነበረች ነው ያልኳችሁ? ተናገሩ። ማን ነበረን ያልኳችሁ? አንድ ሴት ነበረች። እስቲ አባቶቻችን እናቶቻችን ስናገሩም ሲያደርጉም ያየናቸው ነገሮችን እንከተላለን። ዋ በተለይ ገጠር አካባቢ ያደጋችሁ ሰዎች ምን ምን ሰዓት ነው ውሃ የሚቀዳው? እናቶች በተለይ ይሄንን ታውቁታላችሁ። ውሃ የሚቀዳው በምን ሰዓት ነው? ከወንዝ እስቲ የሚነግረኝ ወይ ጧት ወይ ማታ ነው። በጠራራ ፀሐይ ውሃ አይቀዳም። በተለይ ገጠር አካባቢ አሁን እንኳን እየጠፋ ነው እንጂ እባቡ፣ ዘንዶ፣ የተለያዩ አውሬዎች ውሃ ሊጠጡ ወደ ውሃ የሚወጡባት ሰዓት ነው። በተለይ ከስድስት ሰዓት እስከ ዘጠኝ ፀሐይ ጠራራ ፀሐይ ይባላል። አውሬዎቹም ውሃ መብለው ፈለግ ገሚሶቻቸው ደግሞ ምግብን ፍለጋ ይወጣሉ። በዚህ ሰዓት ሰው ወይ ጠዋት ወይ ማታ ውሃን ይቀዳል። አንድ ሴት ግን ችግር የነበረባት ሴት ግን በማይታሰብበት ሰዓት አውሬዎቹ ውሃን ፍለጋ በሚወጡበት ሰዓት ዘንዶቹ እባቦቹ በሚወጡበት ሰዓት ላይ በስድስት ሰዓት ውሃ ልትቀዳ መጣ ይችላል። ለምን ይሁን? አንዳንዴ በችግራችን ምክንያት ከሰዎች እንገለላለን፣ ከሰዎች ተለይተን እንኖራለን፣ ከሰው ጋር መኖር በቃ አልችልም
ሲኔማ አይፈቅድም የምሉ አሉ። ብዙዎቻችሁ ደህንነት ደህንነት አንገት ያስደፋችሁ የጤና ጉዳይ ወጣችሁ እንዳትገቡ ያደረጋችሁ ሰዎች፣ በሰው የተናቃችሁ ሰዎች፣ በሰው የተጠላችሁ ሰዎች፣ እሱ ስመጣ ሁሉም ነገር ያበቃል። እሱ አመስግኑት እስቲ አመስግኑ። ከሰው እኩል የሚያደርግ ሰዎች ቢልቁንም ሰዎች ቢጥሩንም ሰዎች እንደ ሰዎች ባይቆጥሩንም እሱ ግን አንድ ወቅት ላይ እነ ማርታ እነ ማርያም እርማቸውን አወጡተው ከዚህ በኋላ ተስፋቸውን ቆርጠው የሚወዱት ወንድማቸውን ካጡ በኋላ አራስ ቀን በሆነበት ሰዓት ላይ ጌታችን መጣ። እሱ ስመጣ ጌታ ሆይ ይሸታል ተጋሉት። ምን ይሆናል? ይሸታል ይከረፋ። አንድ ሰው ሶስት ቀን ካደረ በኋላ ጠረኑ ከአንድ ቀንም በኋላ ጠረኑ በጣም ያስጠላል። ጌታችን ግን መጣ። ጌታ ሆይ ወንድማቸው የሚወዱስ ጠረኑ ተቀይሮ እነሱ አፍንጫ አፍንጫቸውን እየያዙ ወደ መቃብር ይሄዱ ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነ ምናምናችን ወዶናል። ከነ ኃጢአታችን ወዶናል። ከነ ምረናችን ወዶናል። እኛ በከፈልነው ዋጋ እኛ ባደረግነው መልካም ነገር ሳይሆን እሱ ባደረገልን መልካም ነገር እሱ በፈጸመልን መልካም ነገር ነው የምንኖረው። አመስግኑት ባካችሁ አመስግኑት። ይቺ ሴት እንደነገርኳችሁ ለየት ያለ ችግር ነበረባት። ጠዋት እንዳትመጣ ሰዎች አሉ፣ የሚያንቋሽሹ ሰዎች አሉ። መጥፎ ጠረን ነበረባት፣ ችግር ነበረባት። ከሰዎች ጋራ መጣ ውሃውን እንዳትቀዳ ያደረጋ ግመርቲን ኩን ነሞን ገለማፍ ገልገለ ቢሻሉ ወራቡ ይሸንንገሩ ሳፋ ከሰሉፍቴ ገረጎፍታ እሺ ሰርገቹን አብሻን ወራቡ ሉፍቴ ጀላ እዶ ከነጋፈሽን ሉፍቶ ነሞን ገለማፍ ገልገለ ወራበን ይሽን ጉያ ከሰሉፍቴ ረኮ ወይ ቀብድ ረኮ አዳ ቀብድ ነመፋነ ባቴ ገሉም እንደንዴ ይቺ ሴት ችግር ስለነበረባት ጠዋት ከመጣች ሰዎች ይመጣሉ፣ ይሰርቧታል፣ ያንቀውሽሿታል። ከሰዓትም ከመጣች ይህ ነው አሁን ለእሷ ምቹ ሰዓት፣ በጠራራ ፀሐይ ማንም በማይወጣባት ሰዓት አውሬም ቢበላት የተለያዩ አውሬዎች ቢተናኮላትም በዚህ በስድስት ሰዓት መጣችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛች አካባቢ በዚህ ቦታ እነ ያዕቆብ ልጆቹ ሰጥቶት ነበረው ውሃ ጉርጋት ነበረ ይላል። በዚህ ቦታ ይቺ ሴትም እንስራን አዝላ ውሃ ልትቀዳ መጣች። ምን ልትቀዳ መጣች? አንዳንዴ እኛ የፈለግነው ነገር ቀርቶ እሱ የፈለገው ነገር ይከናወናል። ለወጥቆጥቆ ነመውን ውሃን መርባለ ነፈ ዋቀዩ ከንመርባሉቱ ራውታ በእኛ ህይወት ውስጥ ለሚደረገው ነገር ሁሉም ነገር ለበጎ ነው ብለን የምንናገረው ለዚህ ነው። ለበጎ ያለውን ነገር የምናገኘው አንዳችም ነገር የለም። እኛ የምንፈልገው ይቀርና እሱ የፈለገው ነገር ይሳካል። የረተቆተቆ ንጅ ከንበርባን ወሶይንታይን ዋቀዮ ከንበርባዱፍ ዋቀዮን ከንፍርቱራወታ ይቺ ሴት እንስራን አዝራ ውሃ ልትቀዳ ወደዚህ ከተማ ያዕቆብ ለልጆቹ ሰጥቶ የነበረ ወደዚህ ስፍራ በሰማርያ ከተማ መጣችላል። ኢየሱስም በመንገድ ከመሄድ ደግሞ በጉርጓድ አጠገብ እንዲህ ተቀመጠ ይላል። ጊዜውም ስድስት ሰዓት ነበር። ከሰማርያም አንድ ሴት ውሃ ልትቀዳ መጣችላል። ኢየሱስም ውሃ ጠጭኝ አላት። ምን አጠጭኝ? አዎ ሰዎች መንገድ ሲሄዱ የዛሬን አድርገውና ሲጠማቸው ሰዎችን ይጠይቁ ከድጋማቸውም ይህና በጋሪ በታክሲ
በተለያዩ ነገሮች በባቡር እንደምንሄድ ወቅት አለበት ጉዞ በእግር ነበር ወንዙ እንደዛሬ በጎሮ የሚቀዳው አለበት ወንመር ወንዝ ይሄድ ከሚያገኙ አካባቢ እየቀዳ ገሚሾቻቸው ደግሞ ጉርጓዴን እየቆፈሩ ውሃ ይጠጡ ነበር ይቺ ሴት መጣችና ጌታችን በዛ ሳልፍ ለክሞች ወረዛች ጉራ አለ ይላል አሁን እዚህ ላይ እንዴት ሊጠማ ይችላል እሱ አምላክ ነውና ሰጪ ነውና ለሁሉም የሚሰጥ እሱ ነው ሁሉንም ነገር ማድረግ የሚችል እሱ ነው እንዴት ውሃ ሊጠማ ይችላል እንችላለን ለብሶ የነበረው የኛ ስጋ ያደካማ ስጋ የእግዚአብሔርን ልጅነት እንድናጣ ያደረገን ስጋ ነው ስጋ ሁሉ ደካማ ነው መብላት ይፈልጋል መጠጣት ይፈልጋል ከድካ ማረፍ ይፈልጋል ፎን የሆኑ ደደባና ኛች በርባዳ ኡጋቲ በርባዳ በቆና በርባዳ ከናቲንም ቦታ ያለበትቲንና ቢሻና ወባሲ ጀደ ማላ ወባሲ ውሃ ለጠጭኛናት አንድ ነገር ትዛል እንደ ዘመኑ አሁን አንተ ከማዶ እኔ ከወዲ ማዶ እኔ ከዚህ ዘር እናንተ ከዚህ ዘር ተባለው አሁን የዘመናችን ፈልጥ ከዚህ በኋላ ምንድነው ያለችው ይቺ ሴት አንድ ነገር ትዛላት ውሃ ጠጭኛላት ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄዱ ነበር ይላል ስለዚህ ሳምራዊ ሴትቷ አንተ ይሁዳዊ እኔ ሳምራዊ ነኝና እንዴት ሊሆን ይችላል በወቅቱ አይሁዳውያንና ሳምራውያን ይጣሉ ነበር ይላል በሚረባም በማይረባም ይጣሉና አንዱ በአንዱ ላይ ይነሳሳ ነበር ይላል ይቺ ሴት ይሄ ነገር ትዛላት ያይሮይ እንዴት ውሃል ለምን ይችላል ብላ ተናገረችላል ማን እንደሆነ ስላላወቀች አትነማ አውዳዊና አንም ሞሳብራዊና አከምት ቢሻነ ከለቹ ለንደሳ ይትንጀት አንተ አውዳዊ ስትት እኔ ሰማራዊ ነኝና እንዴት ውሃን ትለምነኛል ወገኖች በእኛ ላይ ያደረጉት ነገር ለምን ትዛይልም አለች አሁን በወቅቱ ሁለቱ ይጣሉ ስለነበሩ በድንበር በተለያዩ ነገር በቋንቋ ይከፋፈሉ የነበሩ ሰዎች ስለነበሩ ይህንን ቃል ተናገረችናል በእኛ ጊዜም ያስቸግረን ይሄ ነው እንኳን ሌላ ቀርቶ ዛሬ ቤተ ክርስቲያን ሄደን ለምሳሌ ይሄ የና አባ ይገለ ይሄ ደግሞ የና አባ ይገለ እየተባለች ነው ቅድስት ቤተ ክርስቲያን ቤተ ክርስቲያንም አሁን ዘር ኖራታል እውነት ነው አሰት ነው እውነት ነው አሰት ነው አንዳንዴ አሁን ያስጠላችሁ አንዳንድ ደብሮችን በሰዎች አድራጎት መሄድ ሁሉ በቃ ያስጠላችሁ ሰዎች ካላችሁ የና አባ ይገለ ማን ወንነው ዘው እግሪት ቤተ ክርስቲያን እየተባለ ቤተ ክርስቲያን እንደ ቅርጫ ከፋብለን አስቀምጠናታል ይቺ ሴት አንተ አውዳዊ ሬሳ ምራዊ ነኝና ውሃን እንዴት ለምነኛለ አለች አትነማ አውዳዊና አንበ ሳምራዊና አከምት ቢሻን ነከረቹ ለንደሳ እቲን ጀተጀ ጌታችን መላእክታችን ኢየሱስ ክርስቶስ እንዲያ አለ ኢየሱስ መልሰው እግዚአብሔር ስጦታና ውሃ አጠጭኝም ልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚ ነበር አላት የሕይወትን ውሃ ይሰጥሽ ነበር አላት ሴትቷም ጌታ ሆይ መቅጃ የለኝም ወጓዱም ጥልቅ ነው አለችው ይላል እንግዲህ የሕይወትን ውሃ የሚሰጥሽ ይግዚ ጧት ቢቀዳ ከሰዓት ሊያልቅ ይችላል ዛሬ ቢቀዳ ለነገ ሊበቃ ይችላል ዛሬ ግን ቀርተሽ ለነገ የማትደግሚው የሕይወትን ውሃ የሚሰጥሽ ማን እንደሆነ ብታውቂ ኖሮ ትለምኚኝ ነበር አላት ይላል ከዚህ በኋላ ምንድነው ያለችው ጉርጓዱ ጥልቅ ነው አለች እውነት ነው በጣም አስቸጋሪ ነው ወለታች ልቅ ነበር ጉርጓዱ ሩቅ ስለነበር ለመቅዳትም ያስቸግር ስለነበር መግጃ እኮ የለኝም አለችና ዞር አድርጋ ግን አንተ ከአባቶቻችን ከያዕቆብ ትበልጣለህ አለች
ጅረኛ በረበራ ከንተው ቢሻን ጅረኛ እኙ አከለ ማላቱ ወሰይ ቤክቴ ነከለተ ቱርቴ ይላ ያጎፍታ ቆያንቲን ወራቡን ንቀቡ ቦልዩኩን ገሪፈጎር አጀቴ ድበርቲን ኩንዱበት ይሮከና ጎፍታን ከንደ ኢየሱስ ክርስቶስ ዴቪሴ ቢሻን ከነራ ከንጉ እኙ አከተይ ወሰይ ቤክቴ ጅረኝ በረበራ እቲ አርጋተ ትርቴ ጀቃ የታችን መንሱ እንደና ያላ ከዚሁሃ የሚጠጣ እኔ ከሚሰጠውሃ የሚጠጣ ለዘላለም አይጠማም ለዘላለም አይራብም ለዘላለም አይሞትም ብለው ጌታችን መላእክታችን ኢየሱስ ክርስቶስ ይናገራል። እቺ ሴትም ወደ ልቧ ተመለሰች ይላል ጌታ ሆይ እንዳልጠማ ውሃ ለቀዳ ወደዚህ እንዳልመጣ ይህንን ውሃ አጠጣኝ አለች። ኢየሱስም ሄደሽ ባልሽን ጠርተሽ ነይ አላት። ምንሽን ጠርተሽ ነይ? ምንሽን ጥሪ? ከኔ ጋር ናችሁ አይሰማም። ምንሽን ጠርተሽ ነይ? ባልሽን ይዘሽ ነይ አላት። አሁን ግለት እንግዲህ ለሁሉም ነውና ሌሎችም ሊሉኝ ይገባልና አድሎ የለበትምና ከዚህ በኋላ እኔ እኮ ባል የለኝም ነው ያለችው። አሁን ገና ምኑን ተናገርሽ? ምኑን ተናገርሽ? እባካችሁ እውነቱን እናገር። መዋሸት አይጠቅመንም። መዋሻሸት ምንም አይጠቅመንም። እውነቱን ተናግሮ መሸበት ማድረግ አሉ አባቶቻችን። ሰቡንም በርናችሁ ውጋሉበትኒ ነፈለመትኔ ብሉና ይቺ ሴትን ባል እኮ የለኝም። እውነት ነው። አሁን ከአንቺ ጋር ያለው ከአንቺ ጋር የነበሩት ባሎችሽ አይነበሩም። ከዚህ በኋላ ትዛላት አንድ ነገር እንደደበቀችው ከዚህ በኋላ አንድ ነገር ትዛላት። ሴቷ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ አላት። አምስት ባሎችሽ ነበሩሽ። አሁን ከአንቺ ጋር ያለው ባልሽ አልነበረም። በዚህ ወተኛ ተናገርሻለሁ። ጌታ ሆይ አንተ ነብይ ነህ ብላ ይቺ ሴት ተናገረችላ። ከዚህ በኋላ እንስራዋን አስቀምጣ ወደ ሰማርያ ከተማ መጣችና ያደረኩትን ነገር ሳልነግሮ የነገረኝን ኑና እዩን አለችው። እውነት ነው። እኛ የተለያዩ ነገሮችን ስንሰራ ሰው ልንደብቅ እንችላለን። ለሰዎች ሳንነግራቸው የምንበድላቸው የምንሰራቸው ብዙ ነገሮች አሉ። እሱ ሳቀርቶ አይደለም። ብዙ ጊዜ እኛ የምንደብቀው የሰውን አይን እንጂ የእግዚአብሔርን አይን ግን ተደብቀንም ከሱ ማምለጥ አንችልም። ለዛ ለቅዱስ ዳዊት ከአይኒ ወደ የት እንሄዳለን? አንተ ወደ ማን እንሄዳለን? ወደ ሰማይ ብንወጣ አንተ በዛ አለ። ወደ ምድርም ብንወጣ አንተ በዛ አለ። በሲኦልም ብንገባ አንተ በዛ አለ ያለው። ከዚህ በኋላ ሳልነግረው ያደረኩትን ነገር ነገረኝ ነውና እዩ ብላ ስብከትን ጀመረች። ከስጋ ስራ ወደ መንፈሳዊነት ስራ። ዛሬ ሁላችንም ስለ ክርስቶስ ልንመሰክር ግድለና ስለ ሃይማኖታችን ልንመሰክር ግድልና ትልቁ ጭብጡ መልእክት አሁን የምንሰራቸውን ስራ እንድናቆም እንድንተው ወደ እግዚአብሔር እንድንመለስ ነው። አጠቃላይ ይህ ጥሪ የንስሐ ጥሪ ነው። የሕይወት ውሃ ነው። የሕይወት ውሃ ኢየሱስ ክርስቶስ ነው። የድንግል ማርያም ልጅ የሕይወት ውሃ ነው። እሱን ካልጠጣ ነው እሱን ካልበላ ነው የዘላለምን ሕይወት ልናገኝ አንችልም። ለዛ ነው በማቴዎስ በዮሐንስ ወንጌል ምዕራፍ 6 ከቁጥር 45 አንስተን ብንመለከት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ ግን ይፈረድበታል። ብዙ ሰው ንስሐ ይገባ፣ ብዙ ሰው ይጾማ፣ ብዙ ሰው ይሰግዳ፣ አስራትን በኩራትን ያደርጋል ያወጣል። ግን ስጋ ወደሙን ተቀበልን ንስሐ ገብተን ስጋ ወደሙን ካልተቀበልን የኛ ህይወት ባዶ ነው። አሁን እየበላን ያለነው ምግብ፣ አሁን እየጠጣን ያለነው መጠጥ ጠዋት ጠጥተን ከሰዓት የምንጠማ ጠዋት በልተን ለቁርስ ምሳ የማያስደርስን በየሰዓቱ አምጡ
የምለን ስጋችን ነው ይዘን የምንዞረው። ይቺ ሴት አሁን ከዚህ በኋላ ለዚህ ድካ በጠራራስ አይ ከሰዎች ተለይቼ ብዙ ድካም ነበረባት ብያቸዋለሁ። ብዙ ሀመት ነበረባት። ሰዎች ይቺ ጋለሞታ ይሏት ነበር፣ ያንቋሽሿት ነበር። ከዚህ ውጭ ብዙ ችግር ነበረባት። ጌታችን ስመጣ ሁሉም ነገር ያበቃ። በችግር ውስጥ ያላችሁ፣ በፈተና ውስጥ ያላችሁ፣ በረከት ያጣችሁ፣ ፍቅርን ያጣችሁ፣ በትዳር መካከል አለመግባት ተፈጥሮባችሁ በችግር ውስጥ ያላችሁ እርሱን በልባችሁ ፈልጉት። ይህንን ውሃ ቅዱስ በልብ ፈልጎ ክርስቶስን ፈልጎ በሕይወትም ትኖራላችሁ ብሏል። ዋቅነኩን ብቁና በረበራ ከንቶ ብሻንና ኛተ በረበራትና ገመቹ በረበራትና ዋቀ ከነበር ባሉን በርባች ሳና ሁቦን ሱጩ ቡራን ፈኬፈማ ያን ስራ በኃጢአት ይመሰላል። ክርስቲያኖች ዛሬ ኃጢአትን ተሸክመን በደልን ተሸክመን እንዞራለን። ስጋችን በእኛ ላይ በመነሳቱ ስጋ በስጋ ላይ ነፍስም በነፍስ ላይ ይነሳ፣ ግን ምንም ልታደርጉ አትችሉም ተብሎ የተነገረው ዛሬ ያስቸገረን ስጋችን ነው። ዛሬ በስጋ ነው ብዙ ሰዎች የሚመኩት። ዛሬ ሰዎች የሚመኩት በዘራቸው ነው። ሊያስመልጣቸው ከሞት ሊታደጋቸው በማይችል ነገር ዛሬ ይቸገራሉ። ክርስቲያኖች ግን ሊፈልጉ የሚገባ ጠዋት ተቀርቶ ከሰዓት ሊጠፋ በሚችል በቆጣሪ መተሰፎ በሚሰጠን ውሃ ሳይሆን የዘላለምን ውሃ ልናገኝ ያስፈልጋል። የድንግል ማርያምን ልጅ ካልፈለግን የእሱን ድጋ ስጋ የእሱን ደም ካልጠጣለ የዘላለምን ሕይወት ልንወርስ አንችልም። ቅድም ብዙ ጊዜ እንኳን በዚህ ደብር በእኛ ከተማ 9 አድባራቶች አሉ። ሁሌ የምንናገረው ነው። ቤተ ክርስቲያን ሁሌ የምታስተላልፈው ነው። ብዙ ጊዜ ለቁርባን የሚመጡ ሕፃናቶች፣ የደከሙ አባቶች፣ አረጋውያን እናቶች ናቸው። ቤተ ክርስቲያን የምትለው ስጋው ደግሞ ለሕፃናት፣ ለአቅመ ደካሞች፣ ለአዛውንቶች አላለች። የዘላለም ሕይወት ልናገኝ የምንፈልግ ሺ ጊዜ መልካም ስራ ብንሰራ፣ ሺ ጊዜ የሃይማኖት መልካም ስራ ብኖረን ስጋ ወደሙ ካልተቀበልን ምንም ማድረግ አንችልም። ብዙ ጊዜ በቤተ ክርስቲያን የሚነገር አንድ ቃል አለ። አንዳንዶቹ ደግሞ ሰውየው ደክሞት መንቀሳቀስ ወይ ደግሞ ነፍሱ ልትወጣ ልትለክባቢ ላይ ሰውየውን ተሸክሞ ያመጣሉ። አንዳንዴ እንደውም ገጠር አካባቢ ላይ ሰውየው ቤት ውስጥ ነፍሱ አልወጣ ካለች እንደው አቁርቦት ይገላገላል ብሏል። ውሸት ወይ ሐሰት? እውነት ነው ሐሰት ነው? ብዙ ሰዎች ስጋ ወደሙን መግደያ አድርጎ ይቆጥሩታል። ማኑራ ሳይሆን ቤተ ክርስቲያን አንድ ሰው ሞተ የምትለው ስጋ ወደሙን ሳይቀበል መልካም ስራ ሰርቶ የፈለገ ሺ ጊዜ ብር ጽድቅ ብሰ በዮሐንስ ወንጌል ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብላ ብለው የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ወደሙ ለሁሉ በእድሜ የተገደበ ሳይሆን ለሁሉም ሰው ሊሰጥ ይገባል። ሌላው የምናቀርባቸው መናምንቶች ምንድን ነው? መናምንቶች ምንድን ነው? የመጀመሪያው ኃጢአትን ሊሰራ ይችላለሁ፣ ሊበድሉ ይችላለሁ የሚሉ ሰዎች አሉ። እውነት ነው፣ ልትበድሉ ትችላላችሁ፣ ልንበድል እንችላለን። ንስሐ ነው አለዚህ በላለት እንጂ ስጋ ወደሙን መሸሸት አይደለም። ለዛ ነው የዘላለም ውሃ የተባለው ከዚህ የሚጠጣ የዘላለም አይጠማም የተባለው የመጀመሪያው ወንጌል ነው። ወንጌልን የሚሰማ ለዘላለም አይጠማ፣ ለዘላለም አይራብም። ወንጌልን ካልሰማ ለዚህ ነው በማቴዎስ ወንጌል ምዕራፍ 4 ላይ የሰው ልጅ በእንጀራ ብቻ አይኖርም ብሎ የተነገረው የመጀመሪያው የእግዚአብሔር ቃል፣ ሁለተኛው ስጋ ወደሙ ንስሐ ገብቶ መቀበል እንዳለበት ቃል ሲያዘን ነው። ይቺ ሴት ብዙ ነገሮችን ምስጢር ደብቃ ብዙ የሰራቻቸው ነገሮች ብኖሩ ሰዎች ግን ይቺ ጋለሞታ የማትረባ እያለው ከሰው ሰውነት ከማህበራዊ ኑሮ አግላት የነበሩ ሰዎች እሱ መጣና
አሁን ግን ባለለኝም በማለትሽ ለተናገርሽ አንቺ ጋር የነበሩ አምስቱ ባሮችሽ አንነበሩሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። ሁሉንም ነገር ለተያስፈልጋ እንደሷ ሴትዮ ኃጢአት ድርም ብለድን ወጣ ያስፈልጋ ማሰራን ማድጋውን ተሸክማ እዛው ከከተማ መጣ የነበረችውን ያኛውን ማድጋውን እዛው ጥላ ወደ ከተማ መጣችና ስብከትን ጀመረች። ለክርስቶስ ዛሬ ለልለ ያስፈልጋ ዛሬው ሁሉም ነገር መወሰን ያስፈልጋ። ከዚህ በኋላ ለኔ የሚያስፈልገኝ እኔን የሚጎለኝ ነገር ምንድነው ብለን ራሳችን ካልፈተሽ የኛ መመራረስ የልብ ብቻ ይሆናል። ለዛ ነው በማቴዎስ ወንጌል ምዕራፍ 17 ላይ የሚጎለኝ ነገር ምንድነው የዘላለም ህይወት ለመውረስ የሚጠቅመኝ ነገር ምንድነው ብለው ያዕቆብ አንድ የበረታ ሰው የጠየቀው ምንድነው የተባለው ይህን ማድረግ የሚገባው እንደገረ ነዚህን ማከለጅነቴ ጀምር አውቅ ያለው ብሎ ነተናገረ። እንግዲህ የሚጎል ያን ነገር አለ ያን እሽት ተከተለኝ ለነዎች እሽት ነበር ተባለ። ያ ሰው ሀብት ነበረውና እንግዲህ ሀብት አስቸጋሪ ነው፣ ገንዘብ መጥፎ ነው። ለገንዘብ የሚደረጉ ብዙ ነገሮች አሉ፣ እሱ ዝርዝር ውስጥ አልገባ። ግን ገንዘብ ሰውንና እግዚአብሔርን ያጣላል። ገንዘባችን ግን እግዚአብሔር የሚመለክበት እግዚአብሔር የሚመሰገንበት ከሆነ ግን የኛ ገንዘብ መልካምን ከሰራንበት መልካምን እናገኝበታለን። አለበለዚያ በገንዘባችን እንጠፋለን። በሀብታቸው በንብረታቸው የሚጠፉ ብዙ ሰዎች አሉ። ስለዚህ ለዘላለም እንዳልጠማ ለዘላለም እንዳልደክ እንዳልመላለስ ያኑሃ ተጣኝ ነው ያለች። ክርስቲያኖች የረፍቱ ውሃ ዛሬ ማለን ለነጠንታ ለነቀበል ያስፈልጋል። ስጋ ወደሙ ቅዱስ ማቴዎስ እንዳለው በማቴዎስ ምዕራፍ 26 26 ላይ ሁላችሁም ከሱ ጠጡ ይላል። አንድም ሰው ሳይቀር በእድሜ ሳትገደቡ ሁላችሁም ከሱ ጠጡ፣ ሁላችሁም ከሱ ብሉ ተብለን ተሰጥቶናል። እንግዲህ ዛሬ ስንቶቻችን እየተቀበልን ነው የምለው ወደ ለመናገር ዛሬ በጣም ደስ ብሎኛል። ስመጣ እንደኛ ሲጋ ወደው ተቀበላችሁ ሰዎች ብዛታችሁ ከመንም በላይ አስደስታል። የኛ አስተምረው የንስሐ የመጨረሻው ፍጻሜ ንስሐ ከጨረስን በኋላ ከፍታት ወሉ ተቀብሎ ተቀጥሎ ያለው ሲጋ ወደው መቀበል ነው፣ ሌላ ነገር አይደለም። አንድ ሰው በደምም ተናዘው ወደ አባቶች ነው በደምም ከተናዘዘ በኋላ በስተመጨረሻው ጸሎት ፍታት ይደገምለትና የመጨረሻው ማሳረጋው ሲጋ ወደው ነው። ብዙ ሰዎች ንሳ እንገባለን እንጾማለን እንሰግዳለን ሲጋ ወደው አንቀበል። ለምን? ለወደፊት ያሰምናቸው ብዙ ነገሮች ስላሉ። ይሄ ምንድነው? ለኃጢአት እቅድን ማውጣት ነው። ፎን ጎፍታ ፍለቹን ይሱን ፎን ጎፍታ ያቹን ይሱን ሶመኒ ሰገደኒ ፎኑ አቀየ ፍረቹን ይሱን ፋይዳ ይንቀቡ ማሊት ይወድን ነምበቆ ሶመ ኤርገ ሰገደንም ቦዳ ኡመራ ከንራዎቹ ቀቡ ፎን ይገ ጎፍታ ፍረቹን። አንዳንዶቻቸው ይጀምራሉ ያቋርጣሉ፣ አንዳንዶቻቸው ይፈራሉ፣ አንዳንዶቻቸው ሲጋ ወደውን መግደያ አድርጎ የሚቆጥሩዋል፣ አንዳንዶቻቸው ደግሞ በስተመጨረሻ ከደከመ በኋላ ሰውዬ መናዘዝ በማይችልበት ሰዓት ላይ እሱም በቃረዛ ተሽክሞ በቤተክርስቲያን ያመጡታል። እንደዚህ አይነት አስተምሮ በእኛ አስተምሮ የለም። በሕይወት እያለ ለሕይወት የሚሆነውን ስንቅ ከተቀበለ ነው። አንድ ክርስቲያን ሞት ቤተክርስቲያን ብላ የመጨረሻውን የምትናገረው ሲጋ ወደሙን ሳይቀበል ከሞት አንድ ሰው ሞቴ ነው። ለምን? የዘላለም ሕይወትን አያገኝምና። የመጨረሻው አንድ ክርስቲያን ከሱ የሚጠበቀው የመጨረሻው ሲጋ ወደሙን መቀበል ነው። ይህ ደግሞ የኛ ሞት ቀኑም አይታወቅም፣ ሰዓቱም አይታወቅም፣ መምጫውም አይታወቅም። እኛ በስጋ እያለን ሳናስበው እንድንጠራ ስለምንችል አይ ጌታ ሆይ ሳልጨርስ ወደዚህ መጥቻለሁ ጠርተኛልና ስጋ ወደሙን አልተቀበልኩም፣ ሌላ ጉዳይ ነበረኝ፣ ወደ ጋብቻ ሳልገባ ነው፣ እክልን ሳልጨርስ ነው የጀመርኩትን ፎቅ
ልጆችን ሳላሳድጋለሁ የመጣሁት ሳላሰድጋቸው የመጣሁት ብለን መናገር አንችልም በዛ ሰዓት አሁን እንዘጋጅ ያስፈልጋል ሌላው ከዚህ ቀጥለው ዛሬ የማንረሳው መብራን ቅድስት ድንግል ማርያም ወራዊ መታሰቢያ ነው ሁለተኛ ምዕራፍ ላይ እንዳንገባ ይህንን ሳምንት ይህንን ቀን እንግዲታችን አማላጅነት የሚነገርበት ስማ የሚዘመርበት በልቦናችን ፍቅራተ ስለ ሁሉ የምናስብባት ቀን ነው ይቺ ቀን ሁለተኛው ሰንበት ነው እነዚህን በሙሉ እንግዲህ ዛሬ የመጀመሪያው ሰንበት ነው ሁለተኛው መቤታችን ነው ሁለተኛው የሶስተኛው አሁን ዝግጅት ሳምንት አለች ሳምንት ዝግጅት ሳምንት ቀጣይ ምንድነው ካያ ዘጠኝ በኋላ ምንድነው አብይ ጾም እየመጣ ነው ይህንንም እንደ ማሳሰላም ሳልናገር የማላልፎ ነገር ጾም ስመጣ ቁርስን አልፎ ምሳ መብላት እንሳ ይሆን ሳሊዞ ሽርቆትን ቂሚዞ ጸሎት ማዋጣ ካሁኑ ነው እዚህ ያላችሁ ሰዎች ካላችሁ ይቺ ሳምንት የዝግጅት ሳምንት ናት የጣላን ሰዎች የምንጣረቀበት የበደልን ሰዎች በደላችን የምናስብበት ወቅት ሳምንት ናትና ይቺ የተወሰደች አንድ ሳምንት ነው የቀረችን ለጾሙ ዝግጅት የምናደርግበት የሚመቻቸው ወደ ገዳም ሄዳችሁ ሱባኤን በመግባት የማይመቻቸው ለቅዳሴ ሰዓትን በማመቻቸት መቼም ለቅድስና እንዳንወጣ የሚያርጉ ብዙ ነገሮች አሉ እንዳናስቀድስ እንዳንጾም እንዳንሰግድ ይሄ ጨጓራው ኩራሌቱ ምን ሙሉ ጣጣው ብዙ ነው እነዚህ ነገሮች ብንሞትም ለጌታ እንሞታለን ብንኖርም ለጌታ እንኖራለን ምናልባት ከአቅም በላይ የሚታመሙ ሰዎች ካሉ በስተቀር የተለያየ በሽታ ያላችሁ ትልቁ ነገር ጸበል ነው ጸበልን በመጠጣት በጾም በስግደት በይቅርታ መልካምን በማድረግ የተራቡትን በማበላት የጠሙትን በማጠጣት ይችሉ ጾም የፍቅር ጾም ልናደርጋት ይገባል እንግዲህ ከዚህ ለዘላለም እንዳልጠማ ይህንን ውሃ አጠጣ በመጀመሪያው ደረጃ ከዚህ የሚጠጣ ለዘላለም አይጠማም ስባ ጌታ ሆይ ምን አደከመን ከዚህ በኋላ በጠራራ ፀሐይ ከሚመላለስ አሁን እንደ ሰው ተመላለሽ መኖር እንዲችል ለዘላለም እንዳደግ ከዚህ ውሃ አጠጣኝ ነው ያለችው እናንተም ከዚህ ውሃ ጠጡ በጣም ደስ ብሎኛል ዛሬ ያየኋችሁ ሰዎች በእድሜ ደረጃም በተለይ ወጣቶችን አረጋውያንም አላችሁበት በዚህ ቀጥሉ ይህ መልካም ስራ ሊበረታታ ይገባል ለብዙዎችም አርያ ትሆናላችሁ እግዚአብሔር ይባርካችሁ እግዚአብሔር ይቀድሳችሁ እንግዲህ በኔ በደካማው ቆንሻፋ አንደበት ለዛሬ ያደረሰን ድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነና ከፍ ከፍ ያለ ይሁንልን የፍቅር እናት የሰላም ይናፍቀኛል ብለን ድንግል ማርያምን ቀኑን በተመለከተ አንድ